የብዙዎቻችን ችግር ነው መጽሐፍ አናነብም። ታዲያ እንዴት ነው መጽሐፍ የማንበብ ልምድን ማዳበር የምንችለው ካላችሁ፣ ዛሬ የምናነሳችሁ ሶስት በጣም አስፈላጊ ሀሳቦች የእናንተን ሕይወት እስከ መጨረሻው ይቀይራሉ፣ አንባቢ ያደርጓችኋል፣ በጣም ወሳኝ መፍትሄዎች ናቸው። አብራችሁን ቆዩ እስከ ቪዲዮችን መጨረሻ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ሰብስክራይብ ስታደርጉ አብራችሁ የደወል ምልክቷን ብትጫኑ አዳዲስ ቪዲዮዎች ስንጭን የማሳወቂያ ምልክት ይደርሳችኋል። አብራችሁን ቆዩ። የመጀመሪያው መፍትሄ መጽሐፍ በማንበብህ የምታገኛቸውን ጥቅሞች መረዳት ነው። ይህም የበለጠ የማንበብ ፍቅር እንዲያድርብህ ይረዳል። ምንድን ነው መጽሐፍ በምታነብበት? ለምሳሌ መጽሐፍ የሚሰጠን በጣም ብዙ ጥቅሞች አሉ። ለምሳሌ አስተሳሰብ አድማስን ያሰፋል፣ የመፍትሄ ሰው እንድትሆን ያደርጋል፣ ሰዎች እንዲቀርቡ፣ እንዲፈልጉ፣ እንዲያገኙ ያደርጋል፣ የመፍትሄ ሰው እንድትሆን ያደርጋል፣ ሀሳቦች እንዲደመጡ ያደርጋል። ስለዚህ እነዚህን ጥቅሞች በደንብ ዘርዝረህ ስትረዳ ስታውቅ አንባቢ ትሆናለህ። የምታነበው ማንበብ ስለሚያስደስት ሳይሆን እነዚህን ጥቅሞች ለማግኘት ነው። የመፍትሄ ሰው እንድትሆን፣ ሰዎች እንዲያከብሩ፣ እንዲወዱ፣ እንዲያደምጡ፣ የምታነሰው ሀሳብ ፍሬ እንዲኖረው፣ በጣም የአስተሳሰብ አድማስ እንዲሰፋ ማንበብ ይጠቅመኛል ብለህ ታነባለህ። ስለዚህ የመጀመሪያው ሀሳብ በጣም ወሳኝ ነው። ማንበብ የሚሰጥህን ጥቅም በደንብ አድርገህ መጀመሪያ መረዳት አለብህ። ስለዚህ ብዙዎቻችን የሆነ ማንበብ ጀምረን እናቆማለን። እንደ ፋሽን ማንበብ ጀምረን የሆነ ሰዓት ማንበብ የማንበብ ሙራችን ይመጣል። አንድ ሳምንት እናነባለን፣ እናቆማለን። ስፖርት እንጀምራለን፣ እናቆማለን። ስራ እንጀምራለን፣ እናቆማለን። ይሄ የሚሆነው በትክክል የምንሰራው ስራ ጥቅሙን ሳንረዳው ስንቀር ብቻ ነው። በትክክል ማንበብ የሚሰጥህን ጥቅምም ከተረዳ አንባቢ ሆነ ትቀራለህ። እኔም ወደ መጨረሻ ላይ እንዴት አሁን ላይ ቢያንስ ፐር ዴይ በሳምንት አንድ መጽሐፍ አነባለሁ። አስተውሉ፣ በሳምንት አንድ መጽሐፍ ነው የማነበው። በሳምንት አንድ መጽሐፍ። ይህ ማለት ተማሪ ስለሆንኩኝ ትምህርቴንም በዛው ስለማነብ ነው እንጂ ተማሪ ባልሆን ስር ምንም ስራ ባይኖረኝ ከትምህርቱ ውጪ አስቡት ምን ያህል እንደማነብ ማለት። ስለዚህ እንዴት አንባቢ ሆንኩኝ የሚለውን ጥያቄ ወደ መጨረሻ ላይ ነው መለስላችሁ። አብራችሁኝ ከቆያችሁ ትረዱታላችሁ። የመጀመሪያው መፍትሄ ማንበብ የሚሰጠውን ጥቅም ብቻ መረዳት ነው። ይህም በማንበብ ላይ ፍቅር እንዲኖረንና አንባቢ እንድንሆን ይረዳል። በጣም ወሳኝ መፍትሄ ነው፣ ተጠቀሙበት። ሁለተኛው መፍትሄ ከምትወደውና ከትንንሽ ገጽ ካላቸው መጽሐፍቶች ማንበብ መጀመር ነው። ከምትወዳቸው ከትንንሽ ገጽ ካላቸው፣ ለምሳሌ ምንም አይነት የማንበብ ልምድ ሳይኖርህ ቀጥታ ፍቅር እስከ መቃብርን ወይም ኦሮማይን እንድታነብ አልጋብዝህም። ትልልቅ ልብ ወለዶች እንድታነብ አልጋብዝህም። ምክንያቱም የማንበብ ልምድ የለህም፣ እንደማትጨርሰው እረዳለሁ። ምንም ታሪኮቹ ኢንተረስቲንግ ቢሆኑ ደስ ቢሉም ታሪካቸው፣ አንተ የማንበብ ልምድ ስለሌለህ ብቻ መጽሐፍቶቹን አትጨርሳቸውም። ስለዚህ ከአጫጭር ልብ ወለዶች ጀምር። ልብ ወለድም ከሆነ እንደዚህ እንደኔ አይነት እኔም እንደማወራቸው የሆኑ ጠቃሚ ሀሳቦች የሚያነሱ ሀሳቦች ያለባቸው መጽሐፍቶችም ካሉ ከትንሽ ገጽ ካላቸው አንተ በምትወዳቸው፣ ለምሳሌ ልብ ወለድ የምትወድ ከሆነ ልብ ወለድ በማንበብ ማንበብ ልትጀምር ትችላለህ። አነቃቂ ንግግሮችን የሚሰጡ መጽሐፍቶችን ማንበብ የምትፈልግ ከሆነ አስር አነቃቂ ንግግር የተጻፉ መጽሐፍቶችን ታነባለህ። በተለያዩ ጉዳዮችም ላይ አንተ በምትፈልገው በምትወደው መንገድ ላይ ስታነብ ነገሩ በጣም የማንበብ ፍቅርህ እየጎለበተ ይመጣል። ለምሳሌ በቀላሉ ላስረዳ። አንተ የምትወደው የእግር ኳስ ቡድን ኳስ ሲኖረው ነው ወይስ ደግሞ ሌላ ቡድን ነው? አንተ የማትደግፈው ቡድን ጨዋታው ሲኖረው ነው የምታየው? አንተ የምትደግፈው አንተ በጣም በቃ ጊዜን ሰውተ ቁጭ ብለህ የምትከታተለው በደንብ የምትደግፈው ቲም ኳስ ሲኖሩ ነው አይደል? በደንብ በቃ በኢነርጂ በደንብ የምትደግፈው ወይም ደግሞ ኳሱን ጠብቀ የምታየው የሌላ ቡድን ሲሆን ልታዩ ትችላለህ፣ ግን እንደዛኛው እንደ አንተ እንደምትወደው ቲም ተመስጠ ምናን አይደለም የምታየው። ስለዚህ መጽሐፍን በምናነብበት ታይም ላይ እኛ መጽሐፉን መውደድ አለብን፣ ወይም ደግሞ መጽሐፉን ከትንሽ መጽሐፍቶች ነው መጀመር ያለበት። ትልቅ የሚያክል መጽሐፍ እያነበብክ የመጽሐፍ እኔ ለመቼ ነው ለስጋዬ ነው ለነፍሴ ብለህ ነው የምታቆሙ። ስለዚህ መጽሐፍቶችን ስታነብ በተሻለ መጠን ከትንንሽ ገጾች ይሁን። ስለዚህ ሁለተኛው መፍትሄ ይሄ ነው። ሶስተኛው መፍትሄ ስለጎደላችሁ ነገር ማንበብ ነው። ስለ ጉድለታችሁ ምን ማለት ነው? በጣም ደስ የሚለኝ ሀሳብ ነው የመጨረሻው መፍትሄ። ቅድም እንዳልኳችሁ ደስ የሚል ሀሳብ ነው። ስለ ጉድለት ማሰብ፣ ስለ ጉልበት ማንበብ፣ ይሄ በጣም አሪፍ መፍትሄ ነው። ለምሳሌ ፍርሃት ካለብህ፣ ጭንቀት ካለብህ፣ ዲፕሬሽን ካለብህ፣ በራስ መተማመን ከሌለ ስለ በራስ መተማመን የተጻፉ መጽሐፎችን ስታነብ መጽሐፍ ማንበብ ባትወድ እንኳን ችግርን ለመቅረፍ ስትል ታነባለህ፣ አንባቢ ትሆናለህ። ስለዚህ በተሻለ መጠን ጉድለቶች ላይ መስራት። አንደኛ ጉድለቶችንም ትረፍንባቸዋለህ። በምታነበውን ነገር ጉልበቶችን ትረፍናለህ። ጉድለቶችን ፍርሃት ካለብህ እንዴት ነው ፍርሃቴን ማስወገድ የምችለው የሚሉ ነገሮች በዛም በፍርሃትን ስለማጥፋት የተጻፉ መጽሐፍቶችን ማንበብ በራሱ ወሳኝ ነገር ነው። ስለዚህ ስለ ጉድለታችሁ ታነባላችሁ። ስታነቡ ቢደብራችሁ ቢከፋችሁ
ጉድለታችሁን ለመሸፈን እንደሆነ ስለተረዳችሁ መጽሐፍቱን ጨርሳላችሁ። ስለዚህ በዚህ ሁኔታ ውስጥ ስትቃኙና ራሳችሁን ስትፈትሹ መጽሐፍ አንባቢ ሆናችሁ ራሳችሁን ታገኙታላችሁ። እስኪ መጽሐፍ በማንበባችን ብቻ የምናገኛቸውን ጥቅሞች እንረዳ። የመጀመሪያው ነገሮችን የምንመለከትበት መንገድ ይቀየራል። ለምሳሌ አብዛኛው ማጆሪቲ ፒፕል እንደ ችግር ያየውን ነገር እኛ አንባቢ ስንሆን የምንረዳው ምንድን ነው? እንደ መፍትሄ፣ እንደ የሆነ እንደ ብርሃን። ጨለማውን ብርሃን ታደርገዋለህ አንባቢ ስትሆን ማለት ነው። ማለት እንዴት ነው? የሆነ በቃ ተስፋ በሌለበት መንገድ ላይ ተስፋ ሰጪ ነገር ተመልካች ትሆናለህ። ምንም ነገር አበቃልኝ በቃ የኔ ነገር ስትባል ላይክ ኢነርጂ ይኖርብሃል፣ ስራህንም በዛ ውስጥ ይሰራል። ስለዚህ የአስተሳሰብ መንገድህ ወይም ደግሞ ነገሮችን የምትመለከትበት መንገድ ይቀየራል። የመፍትሄ ሰው ትሆናል። ችግር አንሺ አትሆንም። እንዲሆኝ እኮ እንዲሆኝ ምናምን አትልም። ችግር አታወራም። የመፍትሄ ሰው ትሆናለ። ስለዚህ በተቻላችሁ መጠን ላይክ የመፍትሄ ሰው እንድትሆኑ ነገሮችን የምትመለከቱበት መንገድ እንዲቀየር አንባቢ መሆን በጣም ወሳኝ ነገር ነው። ሁለተኛው የአስተሳሰብ አድማስን ያሰፋል። መጽሐፍት የብዙ ሰዎች እሳቤ አመለካከት የታጨቀበት ቦታ ነው። ስለዚህ እናንተ አንድ መጽሐፍ ገልጻችሁ ስታነቡ አስተሳሰባችሁ ይሰፋል። እንዲህም አለ እንዴ እንድትሉ ድረስ ያደርጋል። ስለዚህ አንባቢ መሆን በጣም በጣም ወሳኝ ነገር ነው። ሶስተኛው ወደ ራሳችን እንድንመለከት ያደርገናል። መጽሐፍ ወደ ራሳችን ምንድን ነው ጉድለቴ? ምንድን ነው ክፍተቴ? ምንድን ነው ጠንካራ ጎኔ? ደካማ ጎኔ? እኔ ማን ነኝ? እዚህ ድረስ የሚሰራልኝ ብላችሁ ራሳችሁን እንድትፈትሹ ወደ ራሳችሁ እንድትመለከቱ ያደርጋል። ቢልጌትስ በአመት ውስጥ 57 ወይም ከዛ በላይ መጽሐፍቶችን ያነባል። አስተውሉ፣ ቢልጌት በአመት ውስጥ ከ57 በላይ መጽሐፍቶችን ያነባል። እንግዲሱ ቢሊየነር ነው። በጣም ካንተ በላይ ቢዚ ነው፣ ካንቺ በላይ ቢዚ ነው። በጣም ብዙ ስራዎች አሉበት፣ ግን በአመት ከ56 በላይ መጽሐፍቶችን ያነባል። ዋረን ቡፌትም እንደዛው። አብርሃም ሊንከን የኔ በጣም ምርጡ ጓደኞች መጽሐፍቶች ናቸው ይላል። አብርሃም ሊንከን የኔ በጣም ምርጡ ጓደኞች መጽሐፍት ናቸው ይላል። ስለዚህ ይሄ ለማካበር አይደለ፣ መጽሐፍቶችን ለእኔ የሚሰጡኝ ጥቅሞች እነግራችኋለሁ። አሁን መጽሐፍ ማንበብ ብዙ ሰው እንቅልፉ ይመጣል፣ ይደብረዋል፣ ይሰለችዋል ምናምን እረዳለሁ። እኔም በዛ ህይወቱ ስላለፍኩ ይደብራል ማለት ስታነቡ ደስ አይለኝም፣ ግን ማንበብ የሚሰጠኝ ጥቅም ስላወቅኩ ብቻ ነው ማነበው። ሌላኛው አማራጭ አለ። አሁን ለምሳሌ ዩቲዩብ ላይ ኦዲዮ ቡክ እንዳለ ብዙዎቻችሁ አታውቁ። ኦዲዮ ቡክ አለ። ለምሳሌ እንደዚህ መጽሐፍ ይዘህ እንደዚህ በሃርድዌር መልኩ ማንበብ የሚደብርህ ከሆነ ጀስት ኤርፎን አድርገህ መንገድ ላይ ወክ ስታደርግ፣ ታክሲ ውስጥ፣ ባስ ውስጥ ሆነ ላይክ ቤት ውስጥ ልተኛ ስትል ምናምን ትንሽ እያዳመጥክ ብትሄድ ላይክ በማድመጥም እንኳን የምታገኘው ነገር ግዴታ ማንበብ ላይ ጠበቅብህ ይችላል። ኦዲዮ ቡኮችን በማዳመጥ ብቻ እውቀት ማግኘት ትችላለህ። ስለዚህ ኦዲዮ ቡኮቹ ላይ ዩቲዩብ ላይ ሰርች አድርጉ፣ ኦዲዮ ቡኮቹን አዳምጡ። የምትፈልጓቸው መጽሐፍቶች በሙሉ ዩቲዩብ ላይ ስላሉ በአማርኛውም በእንግሊዝኛው። አንድ በጣም የሚገርመኝ ትልቅ አባባል አለ። መጽሐፍ የማያነቡ ሰዎች ማንበብ ከማይችሉ ሰዎች ምንም የሚለያቸው ነገር የለም። መጽሐፍ ማንበብ የማይወዱ ሰዎች ወይም ደግሞ መጽሐፍ የማያነቡ ሰዎች ማንበብ ከማይችሉ ሰዎች ምንም የሚለያቸው ነገር የለም። ስለዚህ ራሳችሁን አነባለው ወይ፣ እንዴት ነው የማንበብ ልምዴ፣ ምን ይመስላል የሚለውን ነገር በደንብ ብትቃኙ አሪፍ ነው። ወደ መጨረሻው ላይ እየደረስ ነው። ክቡራን ቤተሰቦች እስኪ የመጽሐፍ ጥቆማ ልጠቁማችሁ። ማለት እኔም ያነበብኳቸው እናንተን ብታነቧቸው ብዬ የማስባቸው ሶስት መጽሐፍቶችን ልጠቁማችሁ። የመጀመሪያው ቲንክ ኤንድ ግሮ ሪች በናፖሊዮን ሂል ስለ ስኬት የተጻፈ መጽሐፍ ነው። ቲንክ ኤንድ ግሮ ሪች ይሰኛል። ናፖሊዮን ሂል ነው ደራሲው። በጣም ወሳኝ ሰክሰስፉል እንድንሆን እኔ አሁን ለምሳሌ ለሁለተኛ ጊዜ ደግሜ እያነበብኩትን እሱ መጽሐፍ በጣም ወሳኝ ነው። ላይክ ፕራክቲካል እንዴት ስኬታማ ባለሀብት ነው የሚያደርጋችሁ መጽሐፍ። ግን ባለሀብት እንዲያደርጋችሁ በቃ መጽሐፉን ከምነግራችሁ አንብቡ። ቲንክ ኤንድ ግሮ ሪች ዩቲዩብ ላይ ኦዲዮ ቡኩን አዳምጡ፣ ወይም ደግሞ በሃርድዌር መልኩ መጽሐፍቱን ካገኛችሁት አንብቡት። በጣም ወሳኝ መጽሐፍ ነው። ናፖሊዮን ሂል የጻፈው አንብቡት። ሁለተኛው አለመኖር የልብ ወለድ ዘውግ ያለው መጽሐፍ ነው። በዶክተር ዳዊት ወንድማገኝ የተጻፈ ቆንጆ መጽሐፍ ነው። እሱንም አንብቡት። አለመኖር ልብ ወለድ ነው። በጣም ደስ የሚል መጽሐፍ ነው። ላይክ በሁለት ቀን ምናምን የጨረስኩት ይመስለኛል። አንድ ቀን በጣም ደስ ስላለኝ ቶሎ ብዬ ነው የጨረስኩት። ሶስተኛው ልጅነት በዘነበ ወላ ደስ የሚል እውነተኛ ታሪክ ላይ የተመሰረተ ቆንጆ መጽሐፍ ነው። እሱን ብታነቡት በጣም ወሳኝ እና አሪፍ መጽሐፍ ነው። ላይክ አለመኖር ልብ ወለድ ነው። ልጅነት በዘነበ ወላ የተጻፈ ስለ ህይወት ታሪኩ ነው። ስለ የልጅነት ህይወቱን የገለጸበት መጽሐፍ ነው። ቆንጆ መጽሐፍ ነው። ቲንክ ኤንድ ግሮ ሪች በናፖሊዮን ሂል ስለ ስኬት የተጻፈ ቆንጆ መጽሐፍ ነው። እንግዲህ መጽሐፍ ብዙ ጥቅሞች ይሰጣል፣ ግን ቅድም የነገርኳችሁ መፍትሄዎች በደንብ ማጥናት ስለ መጽሐፍቶቹ
በደንብ እንድታውቁ እንድትረዱ ስለሚያደርግ በዛ ሁኔታ ውስጥ ራሳችሁን ቀይታችሁ አንባቢ እንድትሆኑ የዛሬው መልእክቴ ነው። ቪዲዮ ስለተከታተላችሁ በጣም አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። በቀጣይ ቪዲዮዎች ደግሞ ምንለቃቸው ቪዲዮዎች ይደረሳችሁ ሰብስክራይብ ካደረጋችሁ በኋላ አብሮ የሚመጣውን የደውል ምልክት ብትጫኑ ቪዲዮ ስንለቅ የማሳወቂያ መልእክት ይደርሳችኋል። ስለቆያችሁ አብራችሁኝ በጣም አመሰግናለሁ። ይመቻችሁ።